ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት አንወጣም ከደጅሽ ኪዳነ ምሕረት ሞትን የረገጠ ልጅሽ ካንቺ ጋር ነው። ውጦ የሚያስቀርሽ የቱ መቃብር ነው? የእርገትሽን ዜና ከቶማስ ሰምተናል። ትንሣኤሽ እውነት ነው። ሰበንሽን አይተናል። ሞትማ በሞት ተሸንፏል። ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል። ባንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት አንወጣም ከደጅሽ ኪዳነ ምሕረት የወደድን የቶማስን ክብር ለምን ተሰወረን? የትንሣኤሽ ምስጢር በራችንን ዘግተን በጸሎት ወድቀናል። ሻብሪልን ልጆችሽ ናፍቀናል። ሞትማ በሞት ተሸንፏል። ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል። ባንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት አንወጣም ከደጅሽ ኪዳነ ምሕረት መዝሙረኛ አባትሽ ዳዊት ጽፎልናል። ሞትን የማያይ ሰው
ቢደርስም በሞት ተሸንፈሽ መቃብር አትወርጂም። ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አልወጣም ከደጅሽ ኪዳነ ምሕረት አልወጣም ከደጅሽ ኪዳነ ምሕረት። ቶማስ ከደመናው ወርዶ ሲያናግረን ስለ ሆነው ነገር እጅጉን ተመሰጠ። እኛም ይህን ክብር ተመኘን ለማየት አሳስቢልን ኪዳነ ምሕረት። ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት አንወጣም ከደጅሽ ኪዳነ ምሕረት። Mare
Thank you.